ሰላም ድረስ ስለኛ ባለ ሀገሩ ማበርተኞች ሰላም ለእናንተ ይሁን። እንዴት ከርማችኋል? ወያላችሁበት ሰላማችሁ ይብዛ። አሁን የምገኘው በታላቂቷ ሸዋ አንኮበር ቤተ መንግስት መግቢያ ላይ ነው። በጣም የሚገርመው ነገር እንግዲህ ስለ አንኮበር ብዙ ነገር ተነግሯል፣ ብዙዎች ያውቁታል። ብዙዎቻችን እኛ እንደውም ተወልደንበት እዚሁ የሸዋ ልጆች ሆነን ብዙውን ሚስጥር ከምናውቀው በላይ አብዛኞቹ የሚጎበኙት ነጮች ስለ አንኮበር ሲነሳ እንግዲህ እመቤ ምኒልክና ለማንሳት አይቻልም። እመቤ ምኒልክ በሀገር ምስረታው ላይ በአብሮነትና እንግዲህ ኢትዮጵያን በማቆም ላይ ከትልቅ ድርሻ እንደነበራቸው ታሪክ አይረሳውም። እንግዲህ ሁላችንም ሰው ነንና በጊዜያችን መሪዎች በጊዜያቸው የተቻላቸውን ያክል በጎ ነገር አድርገዋል። ሰው ስለሆኑ የተወሰነ ጉድለቶች ሊኖሩ ይችላሉ። በዚህ ጊዜ ሆነን ያንን ጊዜ መገምገም ያስቸግራል። ስለዚህ የተሻለውን ነገር እያነሳን የተሻለውን ነገር ይዘን ወደፊት ከነሱ በጎ ነገሮችን ወስደን ጥንካሬን፣ አስተዋይነትን፣ ኢትዮጵያዊነትን በመያዝ ወደፊት መራመድ ያስፈልጋል። አንኮበር በነገራችን ላይ ታላላቆች የተወለዱበት ታላላቆች የነበሩበት ኢትዮጵያ ብትበገርም ብለው ኢትዮጵያን የመሰረቱበት ሀገር ነው። አንኮበር ከአንኮበር አልጃምባ 20 ኪሎ ሜትር ይርቃል። አልጃምባ በነገራችን ላይ የመጀመሪያው የስልክ እና የፖስታ አገልግሎት የተጀመረበት ቦታ ነው። የባሪያ ንግድ ተብሎ የሚካሄድበትም የነበረ ቦታ ነው። በዛን ጊዜ እንግዲህ ማለት ነው እንግዲህ ሳይቦችን ወደኋላ ማየት ያስፈልጋል። አርቀን በዛን ጊዜ የተደረጉትን ነገር በዚህ ጊዜ አመተን ማሰብና ማነጋገር አይጠበቅብንም። ዞሮ ያው ሁሉም ነገር ታሪክ ሆኖ ያልፋል ማለት ነው። አልጃምባ በነገራችን ላይ ውዶች አስመራቸው እንድትይዙልኝ ይፈልገው። ገበያው ሐሙስ ገበያ ነው። ግመል ብዙ ጊዜ ዳሎል ብቻ ነው ሄደን ግመል ማየት የምንችል የሚመስለን። እዚህ አልጃምባ ላይ ስትመጡ ግን ሐሙስ ቀን ብትመጡ በአንድ ረድፍ ከመቶ እስከ 80 ግመል ድረስ አንድ አርሶ አደርና አርብቶ አደር ይዞ ሲመጣ ታያላችሁ። ካሜል ካራቫን ተብሎ ነጮቹ የሚጠሩት ወይ ደግሞ አንዱ በአንዱ እየተጓተተ የሚመጣው የግመል ወደ ገበያ ሲመጡ ማለት ነው ማየት ትችላላችሁ። ሌላው አልጃምባ ባህላዊ ሕክምና በጸሎት ታላላቅ የምስልም አባቶች ዱዓ የሚያደርጉበት አንድ ዋርካ አለ። ይህ ዋርካ ከ700 ዓመት እድሜ በላይ እንዳለው ይነገራል። እዚህ ዋርካ ስር ዱዓ አድራጊ የሙስሊም አባቶች ይገኛሉ። ሁል ጊዜ በገበያ ቀን ብትመጡ እዛ ቦታ ስለ ሀገር ዱዓ ሲያደርጉ፣ ስለ ህዝብ ዱዓ ሲያደርጉ፣ ስለ ህይወት የተባረከ ሀገር እንዲሆን መልካም ዝናብ እንዲመጣ ሁሌ ሲለማመኑ ታገኟቸዋላችሁ። በራሱ ይህ የሚታይና መታየት ያለበት ቦታ ነው። ሸዋ እንደምታውቁት እንግዲህ በጸበልም በሁሉም በሁለቱም በእስልምና ሆነ በክርስትና ሃይማኖት በሁሉም ሃይማኖቶች ላይ በጣም የበለጸገ ሀብት ያለበት ሀገር ነው። ሸዋን ከአዲስ አበባ በቅርብ ርቀት ከመቶ ኪሎ ሜትር ጀምራችሁ የሚጎበኙ ቦታዎች አሉ። ከአዲስ አበባ ወጣ ብላችሁ ማየት ይቻላል። ጓሳን ማንሳት እንችላለን። የሰንበቴ ገበያን ማየት ትችላላችሁ። በዙሪያ ገባው እንግዲህ በምንጃር በራቤቴ ብንመለከት ሁሉም የማይታይ ነገር የለም ውዶች። እንግዲህ ይፋት ብንመለከት የጎዜ መስጊድ ሳንጠቅስ ማለፍ አንችልም። እንግዲህ አድባራቱ፣ አውዳራቱ፣ ብዙ ታቦታት፣ ጸበል፣ ፈዋጅ ጸበል ያለበት ሀገር ነው። ሸዋን ዞር ዞር ብላችሁ እንድትጎበኙ እመክራለሁ። ብሩክ ጊዜ ይሁንላችሁ። ባላገሩ ተሾመ ነኝ። ለማንኛውም ሸዋን ለመጎብኘት ስትፈልጉ 0987868686386 ላይ ብትደውሉልን እንገኛለን። ሀገራችንን እግዚአብሔር ይባርክልን። ብሩክ ጊዜ ባላገሩ ተሾመ ነኝ።